እንደ ወርቅ በእሳት ተፈትኖ ለድል የበቃው የትግራይ ሰራዊት በተለያዩ የውጊያ አውደ ግንባሮች ከትግራይ ከትውልድ ወደ ትውልድ የሚወራረስ የተለመደውን የድል ጉዞ እየተጎናጸፈ ይገኛል። በዚህ ታሪካዊ ድል የተሳተፉት የህዝብ ልጆች በንጹሃን ተጋሩ ላይ የደረሰውን ግፍና የነበረውን ሁኔታ ለበለጠ ትግል እንዳነሳሳቸው ይገልጻሉ። ለሐገናይ ሐጋይ ከመወድሶ ከመፍጡር ኮንካ ልካለ ለይመስል ያሳለፍ ነው የበጋ ጊዜ እንደ ሰው ፍጡር ስታዩ የሚቻል አይመስልም ነበር። የታለፈ ፈተና ከባድ ነበር። እጅግ ብዙ ችግሮች ነበሩ። ትግራዋይ እንደ ትግራዋይነት ግን ረሃብም ጥምም በደሉም በጽናት አልፈነዋል። እርቃን ዲዩ ኩሉ ዲዩ ና ብዙህ ነገር ማለት ነው። ብዙን ፋሽስታውያን ዝኾኑ ወልቀ መራሕቲ ብዙህ በደላትና ጭቆናን በጽህና ማለት ነው። እዚህ በጻናን ከለገን በፋሽስታውያንና አምባገነኖች ብዙ ጭቆና ደርሶብናል። የሲደርስብን ግን ያለው ህዝባችንና ሰራዊታችን ጥላትን ለመደምሰስ በጋራ ተሰልፈዋል። በርግጥ ብዙ ትግል አድርገናል። በዚህ ትግል ግን እንደምናሸንፍ እርግጠኛ ነበርኩ። ለምን ካልከኝ ያደረግነው ያለነው ህዝባዊና ፍትሃዊ ትግል ስለሆነ ህዝቡም ሞራል እየሰጠ ልጆችን መርቆ እየሸኘ ብዙ ነገር አድርጓል። ጀግኖች አመራሮቻችንም የጠላት የበላይነት እንደነበረው የበላይነቱን ይዞ መቀጠል እንደማይችል በደንብ ያስተምሩን ነበር። ለዚህም ነው እርግጠኛ የነበርኩት። አንሁም ባለይ አብሶ በደረጃ ከመጽሐፍ እርግጠኛ ነኝ ማለት። የዚህ ታሪካዊ ድል ውጤት የሰራዊቱ ወኔ፣ ተነሳሽነት፣ ዓላማና ቆራጥነት ብሎም በጀግኖች አመራሮቻቸው በኩል የሚሰጥ ትምህርትና የአመራር ዘዴ ከባድ መሳሪያዎች ተማርከው የትግራይ ሰራዊት በአጭር ጊዜ በሜካናይዝድ እንዲደራጅ ያገዛቸው መሆኑን የሰራዊቱ አባላት ያብራራሉ። ከም ሜካናይዝድ ኮይና ከንስልጥን ተለና ቲዮሬቲካል ብልተካል አው ቻርት ለተሳለ ሜካናይዝድ ስንሰለጥን በጽንሰ ሐሳብ በቻርት እየተሳለ ነው የሰለጠን ነው። ወኔና ጀግንነት ስላለ ይህ ሁሉ የጠላት መሳሪያ እንደምንማርከው እናውቅ ነበር። ገና እየተማርን እያለን ማለት ነው። አንዳች ጥርጣሬም አልነበረም። በጀግንነትም በተግባር የሚታይ ድል አምጥተናል። ምሃርናይ ትምህርቲ ያው ሕራነ የዝረዝሮ አሜዳ ልገርም ዓወታ ሰሪሕና ኣለና ማለት እዩ ፃዕርን ዝገበርናዮ ትምህርትን ካብ በላዕሊ ባደረግነው ጥረት እንዲሁም በጀግኖች አመራሮቻችን በተሰጠን ትምህርት ብለው መቀድ በተፈለገው አካሄድ ጥሩ ስለነበረ የምታያቸው ከባድ መሳሪያዎች በእጃችን እንዲገባ አድርገናል። ወዲያውንም ወደ ሽፋን መስጠት ነው የገባ ነው። ወደ ውጊያ ነው የተቀላቀል ነው። ሰልጢን ፀኒሕ ወዲያውን ክርከብ ከሎ ኣብቲ ናይ ውፍራ ኣላ ልካባን ከልባ ዘን መንፋዓት ወዲያውን ኣትዩ ናብ ምትኳስ ኣትዩ ናብ ስልጠና ኣተና ማለት የትግራይ ሰራዊት እየተቀዳጀ ላለው ድል ከሀገር ውስጥ እስከ ባህር ማዶ የሚኖሩ መላው ተጋሩ በጋራና በሙሉ ወኔ አንድነት ፈጥሮ መንቀሳቀሳቸው የትግራይ ህዝብ ህዝባዊና ፍትሐዊ ትግል እያደረገ በመሆኑ ለዚህ ድል እንዲበቃ ማድረጉን የሰራዊቱ አባላት ጠቁመዋል። የትም ዓለም ኬድካ ሓቅና ልፍትሕ ክትወፅተለካ ፍትሕና ሓቂ ልሰር የትም ዓለም ስትሄድ ለፍትህና ለሐቅ የዘመተ ነው የሚያሸንፈው። እኛ ማንንም ልንበድልና ልንጨቁን አይደለም የዘመት ነው። ክልላችን ላይ መጥተው ወረራ አካሂዶብን ፍትህ ስላጣን ነው። መንቀሳቀስ መራመድ አሳጥቶ በደጃችን የገዛ ወንድሞቻችን ስለገደሉብን ነው። እናቶቻችን እህቶቻችን ስለደፈርብን ነው። እዚ ህዝብና እዚ ብጣዕሚ ዘኮርዕ ህዝቢ በጣም የሚያኮራ ህዝብ ነው። ከዚህ ህዝብ መፈጠራችን በጣም ነው የምንኮራው። በህዝብ ትግል ነው እዚህ ደረጃ የደረስነው። ትግሉ በክላሽ ቶክስ ብቻ የሚደረግ አይደለም። ህዝቡ እያበላን እያጠጣን እያለበሰን ነው የመጣ ነው። በሀገር ውስጥና በውጭ ሀገር ያለው ህዝባችን የፈጠረው ተነሳሽነትና ያደረገልን ነገር ልገልጸው ከምችለው በላይ ነው። አቤት። እሺ፣ ብዕድም ሓራ ነርና ኣጉም ሰዓትና በአገው ጌርና እዚ አገው ሀያል ውገ ቀጢምና ነይሩ። ለምሳሌ ወደ አገው ስንገባ ከባድ ጦርነት ገጥሞን ነበር፣ ግን በድል ተወጥተናል። የተለያዩ መሰናክሎች ቢገጥሙንም በጽናት በወኔና በድል አልፈነዋል። እንኳንም ከትግራዋይ ተወለድኩኝ። ትግራዋይ በስራውና በተግባሩ ሲታይ ትግራዋይነት ያኮራል።